እናንተ እንዴት ነው ቤት ውስጥ ፋይላችሁን የምታስቀምጡት? ይህ ማለት ለምሳሌ ፎቶአችሁን፣ የሙዚቃ አልበሞች ካሉ ካሴቶችን፣ መጽሐፎችን፣ ካሜራዎችን እንዴት ነው የምታስቀምጡት? የምታስቀምጡት በምታውቁበት ቦታ ነው። በቀላሉ አክሰስ ልታደርጉት ወር ደግሞ በቀላሉ ታገኙበት የምትችሉት ቦታ ላይ ታስቀምጡት። ልክ እንደዚህ ኮምፒውተሮችም እነዚህ እናንተን ፋይሎች የሚያስቀምጡት በቀላሉ ታገኙ የምትችሉበት ቦታዎች ላይ እንዲሁም ደግሞ በመከፋፈል ነው ማለት ነው። ላይክ ቪዲዮዎችን ለብቻ ፎቶዎችን ለብቻ ማለት ነው። ግን ሲስተም ፋይል ላይ ስንመጣስ ለምሳሌ የምንጽፋቸው ኮማንዶች የት ነው የሚቀመጡት? ዊንዶው ሎድ ሲያደርግ አይከኖች የት ነው የሚቀመጡት? የፒሲዎች ወይ ደግሞ የኮምፒውተሮች ላይ ያሉ ዌልፔፐሮች የት ነው የሚቀመጡት? ኮንፊግሬሽን ፋይሎች የት ነው የሚቀመጡት? ኦልሶ ዩዘር አካውንቶች ዩዘር ክሬት ስናደርግ የት ነው አካውንቶች ክሬት የሚደረጉት? እነዚህ እንዳለ የሚቀመጡት በፋይል ሲስተም አላቸው። ይህም የፋይል ሲስተም ሃይራርኪ ይባላል። በዛሬ ቪዲዮአችን ላይ የምናየው ስለ ሊነክስ ፋይል ሲስተም ሃይራርኪ ነው። ስለዚህ ሊነክስ ፋይሎች ላይ የሚቀመጡ ኢሴንሻል ቢሆኑ ቤዚክ ፋይሎች እናያለን ማለት ነው። አብራችሁ ቆዩ። ሰላም፣ ይህ ግዕዝ ቴክ ነው። ዊንዶውስ ኮምፒውተር ካላችሁና ዚስ ፒሲ ኦር ደግሞ ማይ ኮምፒውተርን ስትከፍቱ የምታገኙት ነገሮች አሉ። እነዚህም ፒክቸሮች፣ ቪዲዮዎች፣ ሙዚክ እና ሚል ፎልደሮች አሉ። ከዛ በተጨማሪ ሲና ዲ ሎካል ድራይቨሮች አሉ። ኖርማሊ ሲዩ በዊንዶውስ ማለት ላይክ እንደ ሩት ዳይሬክተሪ ነው፣ ግን ያን ውስጡ ሲገቡ የኦፕሬቲንግ ሲስተሙ ምናምን አሉ። ልክ እንደዛው ሊነክስ ላይም ከገባችሁ በኋላ እዚህ ሆም የምትለውን ፎልደር በመከፍቱበት ጊዜ ተመሳሳይ ነገር ነው የምታገኙት። እንደምታዩት ዳውንሎድ አለ፣ ዶክመንት፣ ፒክቸርስ፣ ሚውዚክ፣ ቴምፕሌት ሁሉ ነገር አለ ማለት ነው። ሶ ዊንዶውስ ላይ ያለው ነገር እዚህ ጋር ተመሳሳይ አለ። ግን እስከመቼ ድረስ ነው ላይክ ሲው ጋር እስከገቡ ነው ሩት ዳይሬክተሪ እስከገቡ ሩቱ ላይ እስከገቡ እነዚህ ነገሮች አሉ። ምንድናቸው? ላይክ ቢን አለ፣ ቡት፣ ዴቭ ብዙ ነገሮች አሉ። ምንድነው ሁሉ ነገር? ሶ ይሄ ነገር ያንዳንዱን ለማየት ያው እኛም ሞር ኮማንድ ነው የሚመቸን። ሶ ወደ ኮማንዳችን እንገባለን። ሶ ተርሚናል እንከፍታለን። ሶ ተርሚናል እንከፍት። ሶ ተርሚናል ለመክፈት እዚህ ጋር ያለችው አንቺን ጥቁሯ ነገር እንከታለን። ሶ ተርሚናላችን ከፈተን ማለት ነው። ሶ እናስፋው እስቲ ትንሽ። ሶ አሁን ያለነው የት ነው ያለነው? ቦታችንን እናቀም። ሶ እሱን ለማወቅ pwd አሁን ያለነው ሆም ዳይሬክተሪ ግዕዝ የሚለው ፎልደር ውስጥ ነው። ሶ ከዚህ እንውጣ። ከዚህ ለመውጣት ያለነው ሲዲ ዳት ወጣን። አሁን ያለነው የት ነው? አሁን pwd ሆም ውስጥ ነው ያለነው። አሁንም እንውጣ። ሲዲ ዳት አሁን የት ነው ያለነው? pwd ሩት ውስጥ ነው ያለነው። ወር ደግሞ ህዝባር ውስጥ ሩት ውስጥ ማለት ነው። ህዝባር ማለት ሩት ነው። ሶ እስቲ አሁን ውስጥ ያሉትን ፋይሎች ሊስት እናድርግ። ሶ ሊስት ስናደርጋቸው ውስጡ እነዚህ ነገሮች አሉ። ምንድናቸው? ላይክ ቡት፣ ቢን፣ ዴቭ ምናምን ነገሮች ምንድናቸው? እነዚህ ነገሮች ስልክ ላይ ማግኘት ትችላላችሁ። ላይክ አንድሮይድም የሊነክስ አይነት ዲስትሮ ስለሆነ ስልክ ላይ ታገኟቸዋላችሁ። ግን ምንድነው ስልክ ላይ ስልካችሁ ሩት ከሆነ ማለት ተርሚናል ስትጠቀሙ ስልኩ ሩት ከሆነ እነዚህ ነገሮች ማግኘት ትችላላችሁ። ለምሳሌ ስክሪን ላይ እንደምታዩት የኔ ስልክ አሁን ሩት የሆነ ስልክ አለኝ። ሶ እዛ ላይ ገብቼ እንደምታዩት ይሄን ኮማንድ ባክ ብዬ ስሄድ ሩት ዩዘሩን አገኘዋለሁ ማለት ነው። ሶ እነዚህ ፋይሎች እዛ ላይ አሉ። ሜቢ የተጨመሩ ነገሮች ይኖራሉ እና እዚህ ጋር የምታዩቸው ነገር ሁሉ ጊዜ ተመሳሳይ አይደሉም። አንዳንድ ጊዜ ኦፕሽናል የሆኑ ፎልደሮች አሉ። ሶ ለምሳሌ ቢን ምንድነው? እዚህ ጋር ያለችው ቢን። ሶ ቢን ማለት ባይነሪ ማለት ነው። ምንድነው? የተለያዩ ኮማንዶችን በውስጡ ይዛል። ለምሳሌ ቢን ውስጥ ገብተን ነው። ሶ ቢን ውስጥ ገብተን ለማየት ሲዲ ቢን። ሶ ቢን ውስጥ ገባን። አሁን እነዚህ ምንድነው የሚይዝልን ኮማንዶቻችን ነው። ሶ ኤልኤስ ብናያቸው ፋይሎችን እንደምታዩት ናቸው። ሊነክስ ላይ ያሉትን ኮማንዶች እንዳለ እዚህ ላይ ታገኙሻል። ለምሳሌ አሁን እዚህ ውስጥ ለመግባት የተጠቀምነው ኮማንድ ኤልኤስ ነው። ሶስት ኤልኤስ እንፈልገው ኦር ደግሞ ባክ ለማለት የተጠቀምነው ሲዲ ነው። ሶ ሲዲ እንፈልጋቸው። እቺትና ሲዲ እንደምታዩት ሶ ሲዲ እዚህ ላይ ያለ ማለት ነው። እዚህ ላይ ያሉ ነገሮች ኮማንዶች ናቸው። ሁሉ ነገር ማለት ነው። ሶ ከዚህ እንውጣ። ኮማንዶቻችንን አይተናል። ሶ ከዚህ ለመውጣት ሲዲ ባክ ኤልኤስ። እስቲ ቀጣዩ ምንድነው? ቀጣዩ ቡት አለ። ሶ ቡት ማለት ደግሞ ቡት ሎደራችንን የሚይዝልን። ይሄ ማለት ምንድነው? ኦፕሬቲንግ ሲስተሙ ሲጀምር የተለያዩ ቡት የሚያደርጓቸውን ፋይሎች፣ ኮንፊግሬሽኖች ምናምን የሚቀመጡት እዚህ ቡት የሚለው ፎልደር ውስጥ ነው ማለት ነው። ቀጣዩ ዴቭ ነው። ዴቭ ማለት ዲቫይስስ ነው። እዚህ ጋር ልነግራችሁ የምፈልገው ነገር ምንድነው? ሊነክስ ላይ ያሉ አንዳንድ ፕሪንሲፕሎች አሉት። ከነዛ ውስጥ የመጀመሪያው ሁሉ ነገር ሊነክስ ለምታዩቸው ነገሮች ፋይሎች ናቸው። ያ ማለት ነው እናንተ ፍለሾቻችሁ፣ ሃርድ ዲስካችሁ፣ ኔትወርክ አዳፕተራችሁ፣ ፎቶዎች የምታስቀምጧቸው እያንዳንዱ ነገሮች በፋይል መልክ ነው የሚኖሩት እና እዚህ ዴቭ የሚለው ፋይል ምንድነው ፎልደር ምንድነው የሚይዘው? የእናንተን ዲቫይሶች ነው የሚይዘው ማለት ነው። የተለያዩ ፍለሾቻችሁ ከሰካችሁ ፕሪንተሮች ምናምን ዴቭ የሚለው ውስጥ ነው የሚገባው። ለምሳሌ እስቲ ዴቭ ብለን ኮንፊግሬሽኖች ውስጥ ይቀመጥላችኋል። ለምሳሌ ዴቭ ብለን ኤልኤስ ብንለው እንደምታዩት ናቸው። እዚህ ጋር የሚቀመጡት ሃርድ ዲስኮቻችሁ የተለያዩ ዲቫይሶች ማለት ነው። ለምሳሌ እዚህ ጋር ሲፒዩ ፋይሎች አሉ። እዚህ ጋር እንደምታዩት ሲዲ ሮም አለ። እዚህ ጋር እነዚህን የምታዩቸው ነገሮች ደግሞ አለ ሲዲ1 ሲዲ2 ሶ እነዚህ ማለት ስቶሪ ዲቫይሶቻችሁ ማለት ነው። ሶ ስቶሪ ዲቫይስ ሃርድ ዲስካችሁ እዚህ ጋር ነው ያለው። ኤስዲ1 ላይ ብትገቡ የሃርድ ዲስካችሁ መረጃ ነው የምታገኙት ማለት ነው። ለምሳሌ እስቲ እኔው ሃርድ ዲስካችን ላይ ምን እንዳለ ሶ እስቲ ሃርድ ዲስካችንን ለማየት ያው ለማንበብ ማለት ነው። ለማንበብ ካት የሚለውን ኮማንድ ነው የምንጠቀመው። ሶ ካት ብለን
SDA1 ሶስት ነው ሩት አክሰስ ጠይቀናል። ሶ ይሄ ለማድረግ sudo ከፊት አስገቡበት sudo ብላችሁ እዚህ ጋር sudo ብላችሁ ኤክስክላሜሽን ማርክ ሁለት ጊዜ ነው ደግሞ ቃል አጋን ነው ቃል አጋን ሁለት ጊዜ ከነካችሁት የላይኛውን ኮማንድ ከዚህ በፊት ከላይ ጻፋችሁትን ኮማንድ በሱዶ ያስገባበታል ከፊቱ ማለት ነው። ሶ ኢንተርኔላ ይሄን እንደምታዩት sudo አስገባት ኢንተር ስንለው የዚህን ፓስወርድ ይጠቃቻል sudo ስለሆነ ፓስወርዳችን አስገባለን። እንደምታዩት ነው ይሄ ነገር ሃርድ ላይ ያሉ ፋይሎች የሃርድ ኮንፊግሬሽን ፋይል ምናምን ነው። እንዴት ነው የምናቆመው ሁሉ ነገር just ለማቆም ኮንትሮል ፕላስ ሲ ነው እንካት ነው። ሶ ኮንትሮል ፕላስ ሲ ታርጉ ይቆማል ማለት ነው። ሶ ይሄንን ምን ማለት ነው ሳነብላችሁ መቼም ያለው እንዳነብላችሁ እየጠበቃችሁ አይደለም። ላይክ እንደምታዩት ቦክስ ነገር ነው ያለው። ሶ ይሄንን ማንበብ አልችልም። ሰው የሆነ ነገር ሰው የሆነ ሰው ማንበብ አይችልም። ስለዚህ ከዚህ ባክ እንበል በቃ ዲቫይስ ላይ እነዚህ ነገሮች ነው ያሉት። ሶ እንውጣ ከዚህ ቀጣዩ ኤቲሲ አለ። ሶ ኤቲሲ ማለት ኤክስ ሴትራ ማለት ነው። ሶ እዛ ውስጥ እንግባ ሲዲ ኢቲሲ ውስጥ መድረሚዝ የተለያዩ የተጫኑ ሶፍትዌር አፕሊኬሽኖችን ስክሪፕቶች ሶፍትዌሮችን ኮንፊግሬሽን ፋይል የሚይዝላችሁ። ሶ ለምሳሌ እንደምታዩት እዚህ ጋር ፓይተን 3 እዚህ ጋር አለ ኮንፊግሬሽን ፋይሉ ቪም አለ ዋይር ሻርክ አለ እዚህ ጋር ደግሞ እንደምታዩት የዋይፋይ ዋይርለስ አዳፕተሮች ኮንፊግሬሽኖች አሉ ኦፕን ቪፒኤን ኮንፊግሬሽኖች ፋይሎች አሉ እንደምታዩት ፋየርፎክስ ኮንፊግሬሽን አለ ማለት ነው። የምትጭኗቸው ሶፍትዌሮች ኮንፊግሬሽናቸው እዚህ ውስጥ ነው የሚቀመጠው። ሶ ከዚህ እንውጣ ቀጣዩ እነዚህን ተዋቸውና ሎስት ኤንድ ፋውንድ አንዳንድ ፋይሎች እዚህ ጋር ኤምኤንቲን ሚዲያ የሚሉ ፎልደሮች አሉት። ምንድነው ሚዲያ ማለት የምትሰኳቸው ፍላሾች አውቶማቲካሊ ማውንት የሚደረጉት ወር ደግሞ እንድትጠቀሟቸው የሚመጡት እዚህ ሚዲያ የሚለው ፎልደር ውስጥ ነው። ቅድም ዲቫይስን አይተናል። ዲቫይስ ውስጥ ሃርድ ዲስኮች ሲፒዩዎች ምናምን አሉ ብለናል። ሚዲያ ውስጥ ደግሞ የምትሰኳቸው ፋይሎች ፍላሾች አሉ። ለምሳሌ እስቲ ሚዲያ ውስጥ እንግባ። ሶ ሲዲ ሚዲያ አሁን እንደምታዩት ሮም የሚልና አንድ ግዝ ሚል አለ። ግዝ ጀስት የዩዘሩ ነው። ሶ እንደምታዩት ሜንቲ ባዶ ነው። ያው ማኑዋሊ ኢንፑት የሚደረጉ ነገሮች አሉት። ሌላው እነዚህ ጋር ትልቁ የምታዩት ሩት ነው። ሶ ሩት ምንድነው ኮምፒውተራችሁ ላይ ሙሉ ላይክ እንደ ጋድ ማለት ነው። ላይክ የኮምፒውተራችሁ ላይ ፈጣሪ ወር ደግሞ ቴሌግራም ምናምን የምትጠቀሙ ሶሻል ሚዲያዎች ላይ ደግሞ እንደ አድሚን አክሰስ ያለው ማለት ነው። አድሚን አክሰስ ከሌሎቹ ሜምበሮች በምን ነው የሚለየው? አድሚን አክሰሶች የተለያዩ ፐርሚሽኖች አላቸው። በፐርሚሽን ልዩነት ነው። ሶ ምንድነው ለምሳሌ አድሚን አክሰስ ፎቶዎችን ኦር ቴክስቶችን ሊደለት ይችላል። ልክ እንደዛ ሩትም በሲስተሙ ላይ ሞር የሆነ ፐርሚሽኖች አሉት ማለት ነው። ሶ ለአድሚን አክሰስ የሚሆኑ ፋይሎች ሴክሬት ስለሆኑ ሁሉም ሰው ማግኘት ስለሌላበት ለብቻ ሩት የሚባለው ፎልደር ውስጥ ነው የሚቀመጠው ማለት ነው። ሌላው እዚህ ጋር መታየት ኤስቢን የሚል አለ። ኤስቢን ምንድነው እዛ ጋር ቢን አለ እዚህ ጋር ኤስቢን አለ። ልዩነቱ ምንድነው ኤስ ነው የማለት ሲስተም ባይነሪ ማለት ነው። አሁን እዚህ ጋር እዚህ ውስጥ የሚቀመጡት ደግሞ ምንድናቸው ሩት አክሰስ የሚጠይቁ ኮማንዶች የሚቀመጡት እዚህ ውስጥ ለምሳሌ ሩት አክሰስ ከሚጠይቁ ኮማንዶች ውስጥ አንዱ አድ ዩዘር መሆን ይችላል። ሶ አድ ዩዘር ለምሳሌ እዚህ ውስጥ ነው። ሶ ኤስቢን ውስጥ ገባን ሊስት እናርጋቸው። እነዚህ እንዳለ እንደምታያቸው የከፊታቸው ወር ደግሞ በቀላል ከፊታቸው sudo የሚጠይቁ አይነት ኮማንዶች ብላችሁ ማሰብ ትችላላችሁ። ሶ እንደሱ አይነት ኮማንዶች ውስጥ ነው የሚገኙ። ለምሳሌ ዩዘር አድቹትና እንደተት እዚህ ውስጥ ነው ያለው ማለት ነው። ሶ እዚህ ጋር ያሉ ነገሮች እንዳሉ ከፊታቸው sudo ወር ደግሞ ሩት አክሰስ የሚጠይቁ ኮማንዶች ናቸው ማለት ነው። ሶ ከዚህ እንውጣ። ሌላው ዩዘር ነው። እዚህ ዩዘር የሚለው ውስጥ ምንድነው የዩዘሩ ኢንፎርሜሽኖች የሚቀመጡበት ነው። ስለ ዩዘር ፓስወርድ ኢንፎርሜሽኖች እንዲሁም ስለ ዩዘሩ ሞር ኢንፎርሜሽን የሚቀመጥበት ቦታ ዩዘር የሚለው ፋይል ውስጥ ነው ማለት ነው። ሶ እዚህ ጋር አንዳንድ ያልጠቀስናቸው ፋይሎች አሉ። እናንተ ሞር ዲቴል ስለነዚህ ማወቅ የምትፈልጉ ከሆነ ጎግል ላይ ያንዳንዱ ሰርች በማድረግ ማግኘት ትችላላችሁ። ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄን ይመስላል። እንዳወዳችሁ ሊነክስ ፋይል ሲስተም ሃይራርኪ ይሄን ይመስላል። ለዚህ ቻናል ዲስካውንት ሰብስክራይብ በሉ። ይሄን ቪዲዮ ከወዳችሁት ላይክ አድርጉ። በቀጣይ በሌላ ቪዲዮ እስከምንገናኝ ድረስ ሰላም።